ሰላም ጤና ይስጥልኝ እንዴት ናችሁ? ውድ የሮማን ቤተሰብ የሆናችሁ እንኳን ደህና መጣችሁ እያልኩኝ ዛሬ በዚህ ስራ መጥቻለሁኝ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ላለሁኝ። እንግዲህ በምስሉ ላይ እንደምታዩት በጣም ቆንጆ ዶሮ እኔ በቤቴ በቀላሉ እንዴት እንደምሰራ አካፍላችኋለሁ። አይብም እንደዛው እንግዲህ ዶሮ ያለ አይብ አይሆንም አይደለ? ለዛ አይብም በጎን እሰራለሁኝ። ይሄን ያህል የሚከብድ ነገር አይደለም፣ ሁላችንም እንሰራለን። እንግዲህ ዛሬ ይዤላችሁ የመጣሁት በስሎ ኩከር እንዴት እንደምሰራ ነው ማሳያችሁ። ሽንኩርቴ እንዴት እንደማበስል በጣም ጤነኛና ፈጣን ቤታችንንም እንዳይሸት የሚረዳን ነው ይሄ አሰራር። እንግዲህ ሽንኩርቱን ስልት ስከትፍ አላሳየኋችሁም ከዚህ በፊት ስለሰራሁኝ ቪዲዮም እንዳይረዝም ከትፌን ያዘጋጀሁት። እንግዲህ በመጀመሪያ ደረጃ ምንድነው የማደርገው ሽንኩርቱን እንትኑ ላይ አረጋለሁ ማለት ነው። ስሎ ኩከርን ፓቱ ላይ አረጋለሁኝ። ሁሉንም የከተፍኩትን ሽንኩርት ነው የምጨምረው። ዶሮ እንግዲህ ብዙ ሽንኩርት ነው የሚወስደው። በርበሬም እንደዛው። በርበሬ ያው ባና በዛ ጥሩ ነው። እንደምታዩት እንግዲህ በርበሬውን ጨምሬያለሁ። እንግዲህ በርበሬው ላይ ምንም አይነት ነገር አላደርግም፣ ሽንኩርቱ ላይ ማለቴ ነው። ምንም አይነት ነገር አላደርግም። ላሁን በርበሬውና ሽንኩርቱን ብቻ ነው የምለውሰው። እሺ እንግዲህ እንደምታዩት በደንብ አርጌ ሽንኩርቱና በርበሬውን እያዋሃድኩት ነው። ምክንያቱም ያው ከፍቼ ማላማልስልም ምንም ነገር የማደርገው ነገር ስለሌለ ከዛ በፊት እንደዚህ አርጌ በደንብ አርጌ አዋሃደዋለሁ ማለት ነው። እንግዲህ በዚህ ሰዓት ምንም አይነት ነጭ ሽንኩርትም ዘይትም ምንም አላደርግም። ሽንኩርቱን ብቻ ከበርበሬው ጋር ነው ማበስለው። እንግዲህ እንደዚህ አርጌ በደንብ አርጌ አዋህጃለሁ። እንግዲህ ፓቱ በጣም ይከብዳል፣ ከስር ያለው በጣም ቀላል ነው። ይሄን እንደዚህ ካደረኩ በኋላ ሰዓት ሞልተን በጣም ፈጣን የምትፈልጉ ከሆነ ሀይል አድርጋችሁ ለ6 ሰዓት ወይ ደግሞ ለ5 ሰዓት ለምትፈልጉት ሰዓት መሙላት ትችላላችሁ። እኔ ግን ስሎ ላይ አድርጌ ለ10 እና እስከ 11 ሰዓት ነው የማደርገው። እንግዲህ እኛ ጋር አፍተርኑን አልፏል። ለነገ ጠዋት ሞላዋለሁ። ሰዓቱን ሲጨርስ ራሱ ያጠፋል፣ ዋርም ላይ ያደርገዋል ማለት ነው። አያርም፣ ምንም አይልም። እንደምታዩት ያው ሰዓቱን ይመራናል። እንግዲህ እኔ ጋራዥ ስለማበስል አላሳየኋችሁም ስሰካም እንትን ስል። እንግዲህ እንደዚህ ዛሬ ትላንት ነው ይሄንን ያደረኩት። ዛሬ እንግዲህ እንደዚህ በስሎ ያ ሁሉ ሽንኩርት የለም ማለት ነው። በስሎ እንደዚህ ደርሷል። እንግዲህ ድስታችንን የምንሰራበት እቃ ላይ አዘጋጅና እሱ ላይ ገለብጣለሁ ማለት ነው። እንደምታዩት እንግዲህ ምንም አይነት የያዘ ነገር የለም፣ ያረረም ነገር የለም። በጥሩ ሁኔታ ሽንኩርቱና በርበሬውን ብስል አድርጎታል። እንግዲህ ሁሉንም ሽንኩርት ነው የማደርገው። እንደዚህ እንግዲህ ሂሳብ ነው፣ ምንም መቅረት የለበትም። እንደዚህ ጥርቅ አድርጌ የምሰራበት እቃ ላይ ገለብጣለሁኝ። ታዩታላችሁ ምንም አይነት የያዘ ነገር የለም። እንግዲህ አሁን በዚህ ሁኔታ ወደ ምድጃው እንሄዳለን። ያው እንደምታዩት ምድጃው ላይ አድርጌያለሁኝ። አሁን እንግዲህ እናቁላላለን። ማማሳዬን እቀይራለሁኝ። እንግዲህ አሁን ደግሞ እሳቱን በጣም ቀንሼ የቀረ ውሃ ነገር ካለ ትንሽ እሳት ላይ አድርገዋለሁ፣ ዘይት ከመጨመሬ በፊት ማለት ነው። እንግዲህ ምንም አይነት ውሃ የለውም። 1 ካፕ የሚሆን ዘይት አድርጌያለሁኝ። እንግዲህ ማብዛቱና ማሳነሱን እናንተ ያው አንዳንድ ሰው ዘይት ይፈልጋል ብዙ ቅባት ነገር። እኔ ግን በትንሹ ነው ያደረኩት። ያው እንደምታዩት እሳቱ በጣም በሎ ነው የመጨረሻውን ያደረኩት፣ ምክንያቱም ቀስ እያለ እንዲቁላላ ስለፈለኩኝ ዶሮም እየገነጠልኩ ስለሆነ እንደምታዩት ቀስ እያለ ነው የሚበስለው። እንደውም ሀገር ቤት በከሰል ይሰራል አይደለ? ቆንጆ ነው ይባላልና እንደዚህ እያደረኩኝ አቁላላለሁኝ። እንግዲህ ነጭ ሽንኩርቱን አሁን አላደርግም፣ ያው ከስር እንዳይዝ ድስቱ የሚይዝ አይደለም ግን
እሺ እንግዲህ ሽንኩርቱ እንዲህ በደንብ ተቁላልቷል፣ እየተቁላላ ነው። አሁን ጥቁር ቅመም አደርጋለሁኝ። እሱንም እንደዚህ በደንብ ካዋሃድኩ በኋላ ትንሽ ከተቁላላ በኋላ ጥቁር ቅመሙ ነጭ ሽንኩርቴን ፈጭቼ አዘጋጅቻለሁኝ። እሺ ተመልካቾቼ እንግዲህ ሽንኩርቱ እንደዚህ እየተቁላላ ነው። ነጭ ሽንኩርት እያዘጋጀሁኝ ነው። እንግዲህ ዶሮ ስራው በጣም ብዙ ነው። ዶሮ መገንጠል አለ፣ ማጠብ አለ፣ ከዛ ነጭ ሽንኩርቱ የሚያስፈልጉ ነገሮች ብዙ ናቸውና ከባድ ነው ስራው። ግን ሲበላም ደግሞ ኢንጆይ ይደረጋል። ነጭ ሽንኩርቱን ፍጭት እያረኩኝ ነው ለብቻው ትንሽ ጨው አድርጌ በደንብ እንዲያደቅልኝ እሱን ፍጭት አድርጌ አዘጋጅቻለሁ ማለት ነው። አሁን እንግዲህ ምን አደርጋለሁ? ነጭ ሽንኩርት አደርጋለሁኝ እንደሚበቃው። ያው ይሄንን ነው አልላችሁም ልኩ። እኔ ሁለት የሾርባ ማንኪያ ከግማሽ አድርጌ ያለሁኝ ለሁለት ዶሮ ስለሆነ እንግዲህ እኔ ሞስትሊ ዶሮ ስሰራ በጣም ስለሚያደክመኝ አንድ ዶሮ አልሰራም። ምክንያቱም ቢበዛ እንኳን ተቀንሶ ፍሪዘር ውስጥ ይደረጋል። አድካሚ ስለሆነ ማለት ነው ስራው። እንግዲህ ነጭ ሽንኩርቱን በደንብ አቁላላለሁኝ። እስካሁን እንግዲህ ውሃም አላደረኩኝም። እሳቱን በጣም ስለቀነስኩት ቀስ እያለ ነው የሚቁላላው። አሁን ደግሞ ኮረሪማ አደርጋለሁኝ። ሽታው በቃ ኦልሬዲ ዶሮ ብሏል። በጣም ቆንጆ ነው። እንግዲህ እያቁላላሁኝ ነው። እንደነገርኳችሁ ነው። ቪዲዮውን ቆራርጬዋለሁኝ በጣም ረጅም ስለሆነ። አሁን ቅቤ ትንሽ አደርጋለሁ። የምትፈልጉትን ያህል አድርጉ። እንግዲህ ቅቤ በትንሹን ያደረኩ። እንግዲህ አሁን ዶሮውን አጥቤ አገንፍዬ ቆራርጬ አጽድቼ ጨርሻለሁኝ። አሁን መጨረሻው ደረጃ ነው ማለት መግቢያው ሰዓት ነው። እንግዲህ ክንፉ እና ቆዳው በጣም አስቸጋሪው ፓርት እሱ ነው። ምክንያቱም ይሄ ምንድነው ጸጉሩ ቶሎ አይለቅምና ምንድነው ያደረኩት በባርቢኪው እሳቱን ኦን አድርጌ በሱ በተወንጊዤ በደንብ አርጌን የለበለብኩት እንጂ ተለቅሞ የሚያልቅ አልነበረም። እና ልጄም ቆዳ ስለምትወድ አክቹዋሊ እኔም እወዳለሁ፣ ግን እሷ ስለምትወድ በደንብ አጽድቼ ቆዳውንም አልጣልኩትም ጨምሬዋለሁ እላችኋለሁ። በዛ መልኩ ክንፉና ቆዳውን እንትን ብያለሁኝ፣ አጽድቼዋለሁኝ። እንግዲህ ዶሮ መገንጠሉን ያላሳየኋችሁ ከዚህ በፊት በደንብ ዲቴይል ስገነጥል እያንዳንዱን ነገር ስላሳየው ድጋሚ ማሳየቱ አስፈላጊ ስላልመሰለኝ እሱን አላስገባሁም። እንግዲህ አሁን ምንድነው በዶሮ በራሱ ውሃ ተቁላልቶ እዚህ ደርሷል። አሁን የመጨረሻው ደረጃ ነው። ውሃ አፍልቼ አድርጌያለሁ። አሁን እንግዲህ የመጨረሻውን እያያችሁ መጨመር ነው። እኔም እንደዛ ነው የማደርገው። የሚያስፈልገንን ደረጃ እስኪደርስ ድረስ አንዴ ነው ውሃ መከልሰው። ከዚህ በኋላ አልጨምርም። እንደዚህ አድርጌ ጨርሳለሁ ማለት ተክተክ ሰዓቱ እንደነገርኳችሁ እንደቀነስኩት ነው። አሁን ደግሞ አይብ አደርጋለሁ። ባረር ሚልክ ነው የተጠቀምኩት። አንድ ሾርባ ማንኪያ ዋይት ቬኒጋር። ሁሉም የተለያየ አሰራር አለው። እኔ ግን በሁል ጊዜ ባረር ሚልክ ነው የምጠቀመው እና ቬኒጋር አደርግበታለሁ። እሱን እሳቱን በጣም ቀንሼ ነው የምቀቅለው። አሁን እዚህ ጋር ደግሞ በኢንስታንት ፓት እንቁላል አዘጋጃለሁ ማለት ነው፣ እቀቅላለሁ። ይሄ ደግሞ በጣም ጊዜ ቆጣቢ ገላግሌ ነው። በ5 እና በ6 ደቂቃ እንቁላላችን በስሎ ይደርሳል ማለት ነው። ያው በድስትም መጣል እንችላለን፣ ምንም ችግር የለውም። ፕሬሸር ላይ ነው የማደርገው። ሀይ ላይ አደርግና 6 ደቂቃ ስቲም አደርጋለሁኝ። እንቁላሌ በዚህ መልኩ ይደርሳል ማለት ነው። ይሄው እንደምታዩት ተቀቅሎ አልቋል። እዚህ ጋር ደግሞ አይቡ በጣም በቆንጆ ሁኔታ እንደዚህ ደርሷል። አሁን ምንድነው የማደርገው? እንደዚሁ እንዳለ አስቀምጠዋለሁ ኦቨርናይት። ያው እንግዲህ አመት በዓሉ ነገ ስለሆነ እንደዚህ አድርጌ አስቀምጠዋለሁኝ እና አጠለዋለሁ ማለት ነው። እንግዲህ ዶሮ ተንተክትኮ በቅቶታል። አሁን የእንቁላሉና የመከለሻ ሰዓት ነው። ቅቤ አንድ ሾርባ ማንኪያ አደርጋለሁኝ። ያው መከለሻው መጨረሻ ላይ ልናውጣው ስል ነው አይደል የምናደርገው።
ለዛም ነው ያው እንግዲህ መከለሻ የተባለበት ምክንያት ማለት ነው። ከዛ እዚህ ጋር ደግሞ አንድ የሾርባ ማንኪያ ቅድም የቀረኝ እሱን አደርጋለሁ። እንቁላላዬን ሰንጠቅ ሰንጠቅ አድርጌ ከታለሁኝ። እንግዲህ እንቁላሉን እዚህ ጋር ምንድነው የማደርገው ትንሽ ከቆየ በኋላ በምፈልገው እቃ ላይ ትንሽ መረቅ እያደረኩኝ ጨልፌ አስቀምጠዋለሁ። ቅባቱ እንዲገባና ነጭ ሆኖ እንዳይታይ እንደዛ አድርጌ ጨርሳለሁኝ። ትንሽ ተንተክትኮ አወጣዋለሁ ማለት ነው። የዛሬው ዶሮ አሰራሬ ይሄንን ይመስላል። ከወደዳችሁት ላይክ ማድረጋችሁን አትርሱ። አሁንም መልካም የዳግማ ትንሳኤ በዓል ይሁንላችሁ። ለሁላችሁም በያላችሁበት ሰላም ሁኑ። ኢትዮጵያ ሀገራችንን ሰላም ያደርግልን፣ ሰላምን የምንሰማበት ያደርግልን። ሁላችንም ደግሞ በያለንበት በሃይማኖታችን ስለዚህ በሽታ ስለ ምድራችን እንጸልይ። እውነት በጣም አስጨናቂ ጊዜ ነው። እንግዲህ በሚቀጥለው ስራ እስክንገናኝ ሁላችሁም በያላችሁበት ሰላም ሁኑ ባይ